እሺ ተማሪዎች አሁን የምናየው kinematics of particle ነው የዳይናሚክስ ኮርስ በኤልጄ ሜሪየም መጽሐፍ ቻፕተር 2 ነው ፓርት 1 ቻፕተር 2 ነው ቻፕተር 1 introduction about dynamics አይተናል ቻፕተር 1 ላይ ያየነው ነገር ምንድነው ዳይናሚክስ ምን አይነት አፕሊኬሽን እንዳለው ምን እንደሚመስል በምን አይነት ወይ ስተዲ እንደሚደረግ አይተናል ለምሳሌ ዳይናሚክስ ለሁለት አይነት መንገድ ስተዲ ይደረጋል የመጀመሪያው ኪኔማቲክስ ሁለተኛው ደግሞ ኪኔቲክስ ስተዲ ይደረጋል in kinetics ስተዲ የምናደርገው the force work energy momentum ያልናቸው ነገሮች ስተዲ እናደርጋለን in kinematics ደግሞ we study about the position the displacement the velocity and acceleration study እናደርጋለን በዚህ እነዚህን ስተዲ የምናደርገው with specific coordinate system ነው ስለዚህ coordinate systemአችን it might be x y z ሊሆን ይችላል or it might be cylindrical ሊሆን ይችላል እሱን ቀስ ብለን እናያለን it might be spherical ሊሆን ይችላል በየትኞቹም coordinate ሲስተሞች we study the position of motion ማለት ነው የሞሽኑን position velocity እና acceleration study እናደርጋለን ማለት ነው ስለዚህ መጀመሪያው ፖርሽን ይሄንን እናያለን ዳይና ለሁለት ይከፋል ብለን በዚህ ነበር ያየነው ሌላው ደግሞ ዳይና ስተዲ ስናደርግ ቦዲዎች ለሁለት ይከፈላሉ ብለናል ቦዲዎች አንደኛው እንደ ፓርቲክል ስተዲ ሊደረግ ይችላል ኦር ደግሞ እንደ ሪጂድ ቦዲ ስተዲ ሊደረግ ይችላል ስለዚህ እንደ ፓርቲክል ስተዲ የምናደርገውን በፓርት 1 እናያለን እንደ ለሪጂድ ቦዲ ደግሞ ስተዲ የምናደርገውን በፓርት 2 እናያለን ማለት ነው ስለዚህ in part 1 we study particle ነው ስንል ያልነው ምንድነው the dimension የቦዲው የምናጠናው ቦዲ ዳይሜንሽን ፓዙን አፌክት አያደርገውም ያ ማለት አራት ማዕዘንም ሆነ ክብም ሆነ አውሮፕላንም ይምሰል መኪናም ይምሰል መኪናም እንደዚህ አይነት መኪናም ይሁን የሚሄድበትን ፓዝ አፌክት አያደርገውም ፓርቲክል ከሆነ ስተዲ ያደረግን ያለ እንደ ፓርቲክል ከሆነ ስተዲ ያደረግን ያለ ነው ማለት ነው እና እንደሱ ነው ሪጂድ ቦዲ ካልን ግን የሁለት ፖይንቶች ወይም ሶስት ፖይንቶች በመካከላቸው ዲስታንስ ስለሚኖር በመካከላቸው ደግሞ ሪሌቲቭ ሞሽን ስለማይኖር ሪጂድ ከሆኑ አንድ ቦዲ ላይ or it might be a car or anything ምንም ሊሆን ይችላል ሙቭ ስለማያደርጉ እርስ በርስ ሙቭ ስለማያደርጉ ከሌላ ሪፈረንስ ፍሬም አንፃር እንዴት ሙቭመንታቸው ይቃኛል የሚለውን ከአንድ ፖይንት በላይ ለምሳሌ እዚህ ማስ ላይ ፖይንት A ፖይንት B ፖይንት C ካለን we have a reference frame እዚህ ጋር reference frame ይኖረናል ከዛ reference frame አንፃር ፖይንት A ፖይንት C ፖይንት D እንዴት ፖይንት B እንዴት ነው ሙቭ የሚያደርጉት የሚለውን ነው በሪጂድ ቦዲ አናሊሲስ የምንሰራው ማለት ነው ስለዚህ እንደ ሪጂድ ቦዲ እንዴት ነው ሙቭ የሚያደርገው ኦብጀክቱ የሚለውን ስተዲ እናደርጋለን ማለት ነው ስለዚህ የመጀመሪያው ፓርት ይሄ ይሆናል ማለት ነው ስለዚህ አሁን የምናጠናው ይሄ ፓርት 2 ነው ሪጂድ ቦዲ ካጠናን ፓርት 2 ነው kinematics of particle ነው ፓርት 1 የመጀመሪያው ፖርሽን kinematics of particle ነው we study the position the displacement the velocity and the acceleration of a particle ማለት ነው in space በተሰጠነ ስፔስ ላይ እንዴት ሙቭ እንደሚያደርግ እናያለን ማለት ነው ወደ ቀጣዩ ፓርት ስንሄድ እንግዲህ we have already discussed the basic idea of kinematic study እንግዲህ kinetic study ምንድነው ያለው we study the path geometry ነው ስተዲ ብናደርገው ብለናል ስለዚህ ሙቭ ሲያደርግ ማይ ቤስ ትሬድ ላይ ሙቭ ሊያደርግ ይችላል ካርቭ ሊያደርግ ይችላል ኦር somehow የሆነ ፓዝ ሊከተል ይችላል ስለዚህ in every path ሙቭ የሚያደርግበት ኬዝ we select reference geometry እንመርጣለን whether stationary ሊሆን ይችላል ኦር በራሱ ጋር ታንጀንት ኖርማል እና ታንጀንት እያለ ሙቭ የሚያደርግ ሊሆን ይችላል ሪፈረንስ ፍሬም ምንድነው ኮኦርዲኔት ሲስተም እየመረጥን we study them ማለት ነው እናጠናዋለን ማለት ነው ስለዚህ ኢንጂነሪንግ አፕሊኬሽኑ kinematics እንግዲህ ኢንክሉድ የሚያደርገው ካሜን ፎሎወር የሚባሉ አሉ ጊሮች አሉ ሊንኬጆች አሉ ፎርዋርድ ሊንኬጅ ይባሉ ሊንኬጆች አሉ እና አዘር ማሽን ኤሌመንትስ ሌሎች ማሽን ኤሌመንቶችም አሉ ከሜካኒካል ኢንጂነሪንግ ጋር የተያያዙ ማሽን ኤሌመንቶችም አሉ እንግዲህ ስለ kinematics እናጥና ከዚህ በፊትም እንዳልነው we study the trajectory of flight trajectory of aircraft rockets and spacecraftዎች እንዴት ሙቭ እንደሚያደርጉ ሮኬቶች ፓዛቸው እንዴት ሙቭ እንደሚያደርግ we study ማለት ነው እሱን ነው የምናጠናው ማለት ነውና ለምሳሌ
ፕሮጀክታይል ለምሳሌ ስፔስ ክራፍት ከአንድ ፖዚሽን ተነስቶ ኦር ስፔስ ክራፍት ላይ ይችላል ኤርክራፍት ከመሬት ተነስቶ ኤሌቬት የሚያደርግበት ታይም ላይ ያለውን ፓዝ የሚሄድበትን ፓዝ አየር ላይም ከሄደ በኋላ ኢን ስፔስ ከአንድ ሪፈረንስ ፍሬም ወር ሙቭ ከሚያደርግበት ሪፈረንስ ፍሬም አንጻር እንዴት ሙቭ እንደሚያደርግ ወዴት ፓዝ ሙቭ ፍላይት ፓዝ ሙቭ እንደሚያደርግ we can study by studying the kinematics of this body ማለት ነው። same goes for rockets and spacecrafts earth ላይ ሊሆን ይችላል ስፔስ ላይ ሊሆን ይችላል ግራቪቲ በሌለበት ሲቹዌሽን ሊሆን ይችላል or less gravity ባለበት ሊሆን ይችላል higher gravity ባለበት ሊሆን ይችላል። ስለዚህ እነዚህን ኮንሲደር ያደረግን we will study the path of motion ማለት ነው። ኦኬ ስለዚህ አሁን ምንድነው የምናየው choice of coordinate system coordinate system ቅድም ሶስት አይነት coordinate system አለ ብለናል። ስለዚህ rectangular coordinate system ምንለው አለ rectangular coordinate system ምንለው we use the x y z coordinate system ስለዚህ there is x there is y and there is z ስለዚህ እነዚህን ኮኦርዲኔት ሲስተሞች ነው የምንጠቀመው። ለምሳሌ ሬክታንጉላር ኮኦርዲኔት ሲስተም ከሆነ ማለት ነው ወይም ካርቴዥያን ኮኦርዲኔት ሲስተም እንለዋለን ከዚህ በፊት ድሮ በማቴማቲክስ ላይ የሚያየ ነው ማለት ነው። ስለዚህ each የአንድ ፓርቲክል ፖዚሽን ዲፋይን የሚደረገው ሌትስ ሴ የአንድ ፓርቲክል ፖዚሽን ዲፋይን የሚደረገው ለምሳሌ የዚህ ፓርቲክል ፖዚሽን ከዚህ ይሄኛው ከዚህ ፖይንት እዚህ ፖይንት ያለው ዲስታንስ ዘ ኤክስ ኮኦርዲኔት ይሆናል ማለት ነው። ከዚህ እስከዚህ ያለው ፖይንት ዘ ዜድ ኮኦርዲኔት ይሆናል። ወደ ላይ ያለው ቁመት ደግሞ ዘ ዋይ ኮኦርዲኔት ይሆናል ማለት ነው። ስለዚህ we can express the position of this point by x, y, z ፖዚሽኑ ምኑ ጋር እንዳለ ኢን ስፔስ ሪፈር ማድረግ እንችላለን። እንደሱ ብቻ አይደለም ማቴማቲክስ ላይ እንደተማረ ነው at any point ላይ x of t, y of t, z of t ብለን at any point ላይ ያለውን ኮኦርዲኔት ሲስተም ኤክስፕረስ ማድረግ እንችላለን ማለት ነው we using rectangular coordinate system or cartesian coordinate system ማለት ነው። ስለዚህ አሁን ለመነሻ ያክል በካርቴዥያን ኮኦርዲኔት ሲስተም ነው የምናየው። ሁለተኛው ኮኦርዲኔት ሲስተም ደግሞ ያለው አር ቴታው ወይም ሲሊንደሪካል ኮኦርዲኔት ሲስተም ምንለው ነው። ሲሊንደሪካል ኮኦርዲኔት ሲስተም ስተዲ የሚያደርገው እንዴት ነው ስተዲ የሚያደርገው የዚህን ፖይንት ለምሳሌ ይሄ ፖይንት ስተዲ የሚደረገው ከዚህ እዚህ ድረስ we have አር አለን ያለው ሌንግዝ ከዛ ያ አር ደግሞ ከአንድ ፕሌን ለምሳሌ እኛ ኤክስ ዜድ ፕሌን ብለን ብናይ ከኤክስ ዜድ ፕሌን ያለው ደግሞ አንግል አለ we call that theta ከዛ ከሰራንበት ፕሌን ደግሞ ምን ያህል ራይዝ እንደሚያደርገው አሁን ይሄ ፖዚሽን እቺ ፖይንት አሁን ለምሳሌ ይሄ ፖይንት ቴታ ነው ብለናል። ምን ያህል ደግሞ ራይዝ እንደሚያደርግ ኦር ደግሞ ምን ያህል ወደ ጎን ሺፍት እንደሚያደርግ ለምሳሌ ከዚህ ወደዚህ this is ቅድም እንዳለው ነው ከዚህ ወደዚህ this is z አይደለ። ስለዚህ ይሄ ቴታ ከሆነ this is z coordinate system። ስለዚህ የዚህ ነገር ፖዚሽን ለማወቅ ኢን ስፔስ ምንም መጠቀም እንችላለን we can know the length ከኦሪጂኑ ምን ያህል እንደሚርቅ ዳይሬክት ዲስታንስ ማየት እንችላለን። ከዛ ከአንድ ፕሌን ያለውን አንግል ማየት እንችላለን። ከዛ ሶስተኛ ደግሞ ከአንድ አክሲስ ያለውን ማየት እንችላለን ማለት ነው። ስለዚህ that is z ማለት ነው። ስለዚህ from a point from a plane and from a line ወይም from a axis ያለውን ኤክስፕረስ ያደርግልናል ማለት ነው። የቅድሞቹ ሬክታንጉላር ኮኦርዲኔት ሲስተም ኤክስም ዋይም ዜድም ከምን አንፃር ነው ሜዠር የሚያደርጉት ኤክስ ሜዠር ስናደርግ ለምሳሌ ኤክስ ሜዠር የምናደርግ ከሆነ በቅድሙ ከዜድ አክሲስ ያለው ርቀት ነው የምናየው ዋይ ሜዠር ስናደርግ ደግሞ ከዚህ አክሲስ ያለው ርቀት ነው የምናየው እያልን ሁሉም ከአክሲስ ርቀት ነው የሚለኩት። አር ቴታ ሲሆን ግን አር ከኦሪጂን ያለውን ይለካልናል። ቴታ ከአንድ ፕሌን ሴሌክትድ ፕሌን ይሄኛው ደግሞ ከአንድ ላይን ይለካላል ማለት ነው። ስለዚህ it measures ከዛ በዚህ አሁን ሜዠር ካደረግን በኋላ ከዛ we can know the position of that point ማለት ነው። ሶስተኛው spherical coordinate system ነው። spherical coordinate system the same principle ይጠቀምና አርንም ቴታንም ቴታን ይጠቀምና ዜድ ላይ ሲመጣ ግን ሌላ አንግል ሜዠር ያደርጋል። that አንግል አሁን እዚህ ጋራ በቢጫ ለመስራት ብንሞክር አሁን እዚህ ጋር ከዚህ እዚህ instead of using z we can use an angle gamma ማለት ነው። ስለዚህ እሱን አንግል ጋማ ተጠቅመን አር ቴታ ጋማ አርገን we can locate the position ማለት ነው using a spherical coordinate system።
ከዛ ሌላኛው አራተኛ ኮኦርዲኔት ሲስተም አለ። አራተኛ ኮኦርዲኔት ሲስተም ግን ስቴሽነሪ ኮኦርዲኔት ሲስተም አይደለም፣ ሙቭ የሚያደርግ ኮኦርዲኔት ሲስተም ነው። ይሄን ኮኦርዲኔት ሲስተም ስተዲ ለማድረግ ኢዚየስት ኮኦርዲኔት ሲስተም ነው የሚሆነው። ግን ሰም ትሪክስ ምንድነው? ፓዝ ፎሎ እያደረገ ኤኒ ፖይንት ላይ ለዛ ፖይንት ኖርማል የሆነና ለዛ ፖይንት ታንጀንት የሆነ ላይኖች ታንጀንትና ኖርማል ዳዝንት ማተር ዌር ኢን ስፔስ አክሲስ ኦፍ ሪፈረንሳችን አክሲስ ኦፍ ፍሬም ኦፍ ሪፈረንሳችን የትም ይሁን as long as we are studying a point የጠናለን ነው ፖይንት እዚህ ጋር ከሆነ ያንን ፖይንት ተከትሎ ኖርማልና ታንጀንት እያለ ከሬዲየስ ኦፍ ካርቬቸር ወይም ካርቭ ከሚያደርግበት ሬዲየስ ኦፍ ካርቬቸር አንፃር ኖርማል ታንጀንት እየሰራ ኤኒ ፖይንት ላይ ያለውን ኖርማል እዚህ ለምሳሌ ኖርማል ታንጀንት እየሰራ ይሄዳል ማለት ነው። ስለዚህ ኢን ስፔስ ያለውን ፖዚሽን በኖርማል እና በታንጀንት ያለውን ዲስፕሌስመንት ያለውን ቬሎሲቲ ያለውን አክሰለሬሽን መለካት ይችላል። ብዙ ጊዜ ቬሎሲቲ እና አክሰለሬሽን ለመለካት ነው የምንጠቀመው፣ ምክንያቱም በኋላ እናያለን። ምክንያቱም ቪዲዮ ብዙ ጊዜ እነዚህ ሁለቱ ለመለካት ነው የምንጠቀመው። ፖዚሽኑን ለመለካት ግን we can use one of the three coordinate system we have seen above ማለት ነው።